እዚ ከሰርቫይቫል ወጥተን አዳፕት ማድረግ እንድንችል ኢንቫይሮንመንታችንን አዳፕት ማድረግ እንድንችል ያ ብቻ አይደለም የሰብኮንሺየስ ማይንድ ስራ ሌሎችም አሉ። ለዚህ ስልጠና ፐርፐስ ብቻ ነው ይሄንን ማውራችሁ አዳፕት ማድረግ እንድንችል እየተሰጠ ነው። እኔና እናንተ ሰብኮንሺየስ ማይንዳችን እስከ ኤጅ 8 ድረስ ሌሎችም ሰዎች ዴቨሎፕ እያደረገ መጥቷል ዳታ እያጠራቀመ ቆይቷል ማለት ነው። ይሄ ብቻ የሰው ልጅ ደግሞ በቂ አያደርገውም በመድር ላይ የመጀመሪያው ሰርቫይቭ ነው ሁለተኛው አዳፕት። ሰርቫይቫል እና አዳፕት አድርገን የምንኖር ከሆነ የራሳችን ቾይስ የለም። ስለዚህ መምረጥ እንድንችል ደግሞ ከእድሜ 8 እስከ እድሜ 13 ድረስ ዴቨሎፕ ያደረግነው ማይንድ አለ። ሰብኮንሺየስ ማይንድ ውስጥ የሌሉ ነገሮች ሪካርድድ ያልሆኑ ወይም ኖን ያልሆኑ ነገሮች እስከ እድሜ 8 ድረስ ምን ይባላሉ? አንኖን ስንላቸው አይታወቁም ለዚያ ሰው። ስለማይታወቅ አንኖን ስላልሆነ ማነው ኖን ስላልሆነ የዚህ ሰው ሰብኮንሺየስ ማይንድ አይደንቲፋይ አያደርገውም። ስለዚህ ሪሌት አያደርግም አሶሲየት አያደርግም ከነዚህ ነገሮች ጋር። ለምሳሌ ሀብት ሊሆን ይችላል ከሀብት ጋር አሶሲየት ያልሆነ ሰብኮንሺየስ ማይንድ አለ። እውቀት ሊሆን ይችላል ወይም ደግሞ ጉብዝና ሊሆን ይችላል ከዛ ጋር አሶሲየት ያላደረጋል። ጤና ሊሆን ይችላል ያላደረገ ከልጅነቱ ጀምሮ ይሄ እንደው በሽተኛ ነው ይሄ ሰበበኛ ልጅ ነው ይሄ በሽተኛ ልጅ ነው ይሄ አስር ጊዜ ነው የሚታመመው የተባለ ልጅ አለ። ስለዚህ the subconscious mind in the record ያደርግና ከዚያ ውስጥ wave emit ስለሚያደርግ thought is wave memory is wave ያንን wave emit ያደረገ ለዛ የሚያጋልጡትን ነገሮች ወደ ህይወቱ አትራክት ማድረግ ይችላል። ወደ energy level ገብተን ለማየት ጊዜው ስለሌለ ነው ይበልጥ refer ምታረጓቸው ነገሮች ሰጣቸዋለሁ። በተለይ the power of your subconscious mind የሚለው በዶክተር ጆሴፍ መርፊ የተጻፈው መጽሐፍ ብታነቡት ይበልጥ explain ያደርጋል። ስለዚህ አንኖንስ ምን ይሆናል? ኢሞሽናል ፔን ይሆናል። የሰው ልጅ በልጅነቱ የደደብ ልጅ ነው የደደብ ልጅ ነው ይሄ የማይገባው ነው እየተባለ ሲያድግ ምን ይሆናል? ሰብኮንሺየስ ማይንድ ውስጥ ሪካርድድ ይሆንና ከእድሜ 8 በኋላ 9 10 11 12 ላይ ለማጥናት ይሞክራል ግን ውጤት አያመጣም። መጨረሻ ላይ ትምህርቱን ወደ መጥላትም ጭምር ይመጣል ላይሞክርም ጭምር ይችላል። ማንበብ አልወድም ትምህርት ቤት ማሄድ አልወድም ይላል። ማን ነው ኢምፕረስ ያደረገው? ሰብኮንሺየስ ማይንድ ውስጥ environment betasab bwala expressed miyono bemin melk no be emotion selezi emotional pain yonibetal malatno timirt so unknowns emotional pain ochinacho lelout nenna nanante manninyaw mainet lout beyotachin lamamtat minalbat careerachin lelout lamamtat relationship lelout lamamtat betasab lelout lamamtat finance lelout lamamtat wezeterfa bahariachin manno characterachin lelout lamamtat binnefelleg መስራት ያለብን ሰብኮንሺየስ ማይንድ ላይ ኢምፕረስድ የሆነውን አሮጌ ነገር አውጥተን አዲስ ነገር ኢምፕረስ ማድረግ ነው አዲስ ነገር ፕሮግራም ማድረግ ነው ሃው የሚለውን ይሄ ስልጣና ይመልስልናል ማለት ነው። ስለዚህ 88% የሚሆነው የለውጥ ፓወራችን የሚገኘው ሰብኮንሺየስ ማይንድ ውስጥ ነው። 12% ደግሞ ሌላ ቦታ ነው እናየዋለን ምን እንደሆነ። ከዜሮ እስከ 8 አመት ድረስ ዴቨሎፒንግ ማይንድ እናረጋለን። ከ8 እስከ 12 ባለው ውስጥ ደግሞ critical mind develop እናደርጋለን። critical mind የምንለው ሰዎች ፍላጎታቸውን ከsubconscious mind ውስጥ recorded ከሆነው associations ጋር ማመዛዘን የሚችሉበት ማለት ነው። ይሄንን process consciously አይደለም የምናደርገው ወይም በንቁ ህሊናችን አይደለም የምናደርገው ራሱ automatic procedure ነው mindአችን ውስጥ። ስለዚህ ከ8 እስከ 12 ይሄን develop በማድረጋችን መምረጥ እንችላለን ማለት ነው። ከ12 እስከ 17 አመት ወይስ 18 አመታችን ድረስ ደግሞ ዴቨሎፕ እናደርገው ኮንሺየስ ማይንድ ነው። ለዚህ ነው አንድ ሰው ሙሉ ሰው ነው ተብሎ መታወቂያ የሚሰጠው 18 አመት ላይ ብቁ ነው የሚባለው። ለምን? እስከ 17 አመት ድረስ ዲዛይን እየተደረገ ነው ማለት ነው ማይንድ ከሆዱ ቢወጣም ስቲል እድገቱን አልጨረሰም ማለት ነው። ስለዚህ 17 አመት ላይ የሚሰጥበት 18 አመት ላይ የሚሰጥበት ምክንያት ኤጅ 18 ላይ ኦሬዲ ኮንሺየስ ማይንድ ዴቨሎፕ አድርጎ ጨርሷል። የኮንሺየስ ማይንድ ስራ ደግሞ ዊል ነው ዊል ፓወር ይኖረን የፈቃድ ኃይል ሎጂክ ሎጂካችን የሚገኘው አመክንዮ የምንለው ሎጂካል ማብራሪያን መቀበል መስጠት የምንችለው ኤጅ 18 በኋላ። ስለዚህ 12% የሚሆነው ፓወራችን ደግሞ የሚገኘው እዚ ዊል ፓወራችን ጋር ብዙዎቻችን በህይወት የምንፈልገውን ነገር ለማሳካት ዊል ፓወር ነው የምንጠቀመው። በዊል ፓወር ዊ ካን አቺቭ 12%።
ነገር ግን በሰብኮንሺየስ ማይንድ ፓወራችን ግን ሰራ ደግሞ 8% የሚሆነው ጎሎቻችንን አቺቭ የምናደርግበት ሪሶርስ አለ ማለት ነው። የሁለቱ አሰራር ይለያል። ትምህርት ቤት ዴቨሎፕ የሚያደርግልን የሎጂካል ፓወራችንን ስለዚህ ሎጂ 12% of our mind ላይ ነው ማለት ነው አብዛኛውን የምንሰራው። ስለዚህ ዊል ፓወር ዴቨሎፕ ስናደርግ ሎጂክ ቾይስ ምርጫ ይኖረናል። ስለዚህ ሙሉ ሰው ሆነን ማለት ነው። ናው ከታች እስከ ላይ ስታዩት ሰርቫይቭ ማድረግ የቻለ ኢንቫይሮንመንቱን አዳፕት ማድረግ የቻለ ክሪቲካሊ በሁለቱ ማዕከል በፍላጎቱና በኢንቫይሮንመንቱ ማዕከል ማመዛዘን የቻለና ምርጫ ጎል ሴት ማድረግ የሚችል ፍላጎቱን ያመጣ ኢምፕሊመንት ለማድረግ ነው መሞከር የሚችል ስለዚህ ኢንዲፔንደንት የሆነ ሰው እንሆናለን ማለት ነው። ናው በዚህ መሰረት ካያችሁት አንድ ሰው ምርጫ ለመምረጥ ሲፈልግ ለምሳሌ ላምብ ወይ ሰላም ሊሆን ይችላል ለስራ ተቀጥሮ ይልስራ ወይስ ለነገድ ሊሆን ይችላል ለማህበረሰቡ ላገልግል ወይስ ማህበረሰቡ ልዝረፈው በሚል ማከል ምርጫ ለመምረጥ ሲፈልግ ፍላጎቱ ያለው ኮንሺየስ ማይንድስት ነው። ወዲያ ወደ ክሪቲካል ማይንድ ምን ይመጣ መረጃው ይመጣና ክሪቲካል ማይንድ ከሰብኮንሺየስ ማይንድ which is ከኦብዘርቫቶሪው ቼክ ያደርጋል ማለት ነው። what do i have ሎ ቼክ ያደርጋል ከዚህ በፊት ያለኝ ዳታ ምንድነው ኢንቫይሮንመንቱ ፕሮግራም ያደረገው እሱን ሲያደርግ ኮንሺየስ ማይንዳችንን አዌር አይደለም ይሄንን ፕሮሰስ አዌር አይደለም ነገር ግን ከዛ ውስጥ ያይና ሪሌትድ የሆነ ከሆነ አክሴፕት ያደርጋል አጌንስት ከሆነ ያለው ፕሮግራሚንግ ደግሞ ፍላጎቱን ሪጀክት ያደርጋል። ለዚህ ነው እናንተ ስፖርት ለመጀመር ፈልገን ስፖርት ጀምረን ምናቋርጠው በኮንሺየስ ማይንዳችን አሁንማ በቃ ስፖርት መስራት አለብኝ ለጤናዬ መንቀሳቀስ አለብኝ የሚሉና ሰዎች ጥቂት ይጀምራሉ ከዛ በኋላ አቋርጣሉ። ለዚህ ነው እናንተ እቅድ አውጥተን ጀምረን በእቅዱ መሰረት የማንሄድም እቅድ አውጥተን በእቅዱ መሰረት ለመመራት እንሞክራለን እንጀምራለን ከዛ የተወሰነ ጊዜ ትግል ይሆንብና ከዛ በኋላ ምን ይሆናል ከእቅዱ ውጪ እንሆናለን። ለዚህ ነው እናንተ ትምህርት ጀምረን የምናቋርጠው ወይንም ደግሞ ንግድ ጀምረው ሰዎች የሚያቋርጡት relationship ጀምረው የሚያቋርጡት ትዳር ጀምረው የሚያቋርጡት ወዘተ ጀምሮ ቀጥሎ ለመጨረስ internal motivation ያስፈልገናል። ይሄን ሁላችሁም ታውቃላችሁ። internally motivated መሆን ካለብኝ ደግሞ my desire my goal my wish subconscious mind ውስጥ recorded መሆን አለበት። record ለማድረግ ግን እንደምታዩት subconscious mind በምን ተዘግቷል critical mind ተዘግቷል ከage 8 በኋላ። ስለዚህ ጣፈንታችን ሰብኮንሺየስ ማይንድ ውስጥ ተቀምጧል ማለት ነው አይደለም። ሰዎች ክሪቲካል ማይንዳቸው ምንም እንኳን ዝግ ቢሆንም በቀን ውስጥ ሚኒማም 2 ጊዜ ክፍት ይሆናል። ክፍት የሚሆነው እንዴት ነው? አሁን ስለ ማይንድ ዌቭ እናያለን ማለት ነው። ማይንድ ዌቭ በአራት ይከፈላል። አምስተኛው ሌቭል አለ ለጊዜው አራቱን እናያቸው። ቤታ፣ አልፋ፣ ቴታ እና ዴልታ እንላቸው። እነዚህ ስም የተሰጣቸው የማይንዳችንን የthought frequency በመለካት thought frequency የሚለኩ ዲቫይሶች አሉ። የኔና የናንተ ሐሳብ እዚህ ጋር ድረስ ሊለካ ይችላል ከዚህም በላይ። ስለዚህ ሐሳብ thought is energy energy ነው ሞገድ ነው wave ነው። አሁን ያለንበት የማይንድ ስቴት ያብዛኞቻችን ቤታ ስቴት ውስጥ ነው ያለው። ቤታ ስቴት ማለት ከ12 እስከ 14 ሳይክል per second ማለት ነው። ከ12 እስከ 14 ሳይክል per second ማይንድ ዌቭ በሚኖረን ሰዓት we are conscious ንቁ ነን we are sense aware ማለት ነው። በዚህ ሰዓት ያለንበት ሁኔታ ሴንሰሪ ኦርጋኖቻችን ጋር አዌር ነን። አይናችን የሚያየውን ነገር ወደ ህሊናችን ደርሶ ወደ ብሬናችን ደርሶ ትርጉም መስጠት እንችላለን። ለዛ ለትርጉሙ ደግሞ ሪአክት እናደርጋለን። ኢሞሽናሊ ሊሆን ይችላል ቨርባሊ ሊሆን ይችላል ፊዚካሊ ሊሆን ይችላል ሪአክት ማድረግ እንችላለን። ለምንሰማው ለምንናሸተው ለምንቀምሰው ለምንዳስሰው ማለት ነው። ስለዚህ ቤታ ስቴት ላይ በመኖርንበት ጊዜ እንማራለን ኤክስፒሪየንስ እናደርጋለን ኖርማል ላይፋችንን እንኖርበታለን ማለት ነው። በዛ ሰዓት ላይ ክሪቲካል ማይንድ ዝግ ነው ሰብኮንሺየስ ማይንድ ዝግ ነው። ማይንዳችን ወደ ማታ ስንሄድ ቀኑን ሙሉ ውለን በቤታ ስቴት ማታ እየደከመን ሲመጣ ከ14 ሳይክል per second እየቀነሰ ይመጣና ከ12 እስከ 8 ሳይክል per second ላይ ይሆናል። ከመተኛታችን በፊት በተለይ የመጨረሻዎቹን 30 ደቂቃዎች ያኔ አልፋ ስቴት ላይ
ነው ያለ ነው ማለት ነው አልፋ ስቴት ማለት critical mind ክፍት ይሆናል critical mind ክፍት ሲሆን hypnosis state ውስጥ እንሆናለን ማለት ነው hypnosis state and naturally hypnosis state ውስጥ መግባት እንችላለን ሁለት hypnotherapist ጋር ሄደን psychotherapist ጋር ሄደን ወደ hypnosis state ውስጥ ልንገባ እንችላለን naturally የምንገባባቸው ነገሮች እንዳልኳቸው አሁን አንደኛው ማታ ነው ማታ ብቻ ግን አይደለም ጧትም ከእንቅልፋችን ስንነሳ hypnosis state ላይ ነው የምንሆነው ማለት ነው ና በዛ ሰዓት የማይንድ ስራ ምንድነው የኔና የናንተ ትልቁ ስራ ምንድነው በዛ ሰዓት subconscious mind ያየውን የሰማውን የዳሰሰውን ያሰበውን ነገር conscious mind ያሰበውን subconscious mind record ያደርጋል ለዚህ ነው አይታችሁ እንደሆነ ማታ ማታ ሲተኛ በብዛት የኑሮ ችግሩን የሚያስብ ሰው በህይወቱ ለጊዜ ችግር እየተከተለው ይከተላል ማታ ማታ ሲተኛ ሙዚቃ የሚሰማ ሰው ጧትም ሲነሳ ሙዚቃውን የሚሰማ ሰው ቀኑን ሙሉ አብሮት ሙዚቃው ድንገት እያስተማረ ድንገት እየሰራ ድንገት ምግብ እየበላ በመሐከል ይመጣል እዛ ኢነርጂ ውስጥ ይሆናል በዛ ብቻ ሳይሆን በህይወት ዘመኑ እዛ ውስጥ ያሉ ቃላት ኢነርጂውን እየተከተሉ ይቀራሉ ማለት ነው በህይወቱ ስለዚህ ሪከርዲንግ ሞድ ላይ ነን ማለት ነው ጧትና ማታ አልፋ ስቴት ውስጥ በመሆንበት ጊዜ ሪከርዲንግ ሞድ ላይ በመሆንበት ጊዜ ሴንሰሪ ኦርጋኖቻችን ይሰራሉ ንቁነን አልተኛንም እንቅልፍ አልወሰደንም ንቁነን እናያለን እንሰማለን ነገር ግን ክሪቲካሊ አናስብም ነው ስለዚህ በዛ ሰዓት ሰብኮንሺየስ ማይንድ ክፍት ሆና ሪከርድ እያደረገን እንሄዳለን እዚህ ላይ ምን እንሰራለን የሚለውን እናያለን በኋላ ስቴፖችን ተከትለን because የተነሳንበት ርዕስ ምንድነው ሰብኮንሺየስ ማይንድ ማይንዳችንን ተጠቅመን ኤኒ ጎል ቢኖር ጎሎቻችን እንዴት አቺቭ እናደርጋለን so ሌላው ወደ አልፋ ስቴት እንደባባቸው ሁኔታዎች ምን ምንድናቸው social media these days ብዙ blame ይደረጋል አይደል social media ምንድነው የሚሰራው attention engineers ተቀጥረው